በተለያዩ ችግሮች ምክንያት ኑሯቸውን ጎዳና ላይ ያደረጉ ና ለማህበራዊ ችግር ተጋላጭ የሆኑ ሴቶችን ተጠቃሚ የሚያደርገው የለነገዋ የሴቶች ታሀድሶ ና ክህሎት ማበልጸጊያ ማእከል ጠቅላይ ሚኒስትር ዶክተር አብይ አህመድ ቀዳማዊ መቤት ዝናሽ ታያቸው የአዲስ አበባ ከተማ ከንቲባ አዳንቻ ቤቤን ጨምሮ የፌዴራል ና የአዲስ አበባ ከተማ ከፍተኛ አመራሮች ነዋሪዎች በተገኙበት ተመርቆ ለአገልግሎት ክፍት ሆኗል ማዕከሉ የሴቶችን ስነ ልቦናዊ ድጋፍ ና ክትትል ሙያዊ ስልጠናዎችን በመስጠት ወደ ስራ እንዲሰማሩ የሚያደርግ ነው በመርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን በከተማዋ ከተገነቡ ድንቅ ፕሮጀክቶች መካከል አንዱ ነው ብለዋል አዲስ አበባ ላይ የታሪክ ስብራታችን ለመጠገን እጅግ ግዙፍ የሆነ በአፍሪካ ተወዳዳሪ የማይገኝለትን የአድዋ ሙዚየም መገንባት ተችሏል ልጆች ወጣቶች መዋያ እንዳያጡ ትሬኒሺፕን የልጆች መዋያ አብሮት ላይብራሪ እንጦጦ ፓርክ መስቀል አደባባይ የመሳሰሉ ቦታዎች ተገንብተዋል እነዚያ ስራዎች እጅግ ድንቅ ናቸው ተደምረው ግን ይህንን ስራ አያክሉም የዚህ ማዕከል መገንባት እንደ ሀገር ያሉብንን ስብራቶች ለማቅናት እድል የሚሰጡ ናቸው ያሉት ጠቅላይ ሚኒስትሩ የማዕከሉ መበራከት በአስቸጋሪ ሁኔታ ውስጥ የሚገኙ ሴቶችን ማህበራዊ ችግሮችን የሚፈቱ ናቸው ብለዋል ይህ ስራ ቢያንስ እንደ ሀገር ያሉብንን ሁለት ስብራቶች ለመጠገን እድል ይሰጣል አንደኛው ልጆች ወልደን ተንከባክበን አስተምረን ለወግ ለማድረግ ማብቃት ሲገባን ባሉብን ዘርፈ ብዙ ድካሞች ልጆቻችን ለጎዳና ላልተገባ የህይወት ዘይ ሲዳረጉ እነሱን መልሶ የህይወት መስመራቸውን ማቅናት እንደ ሀገር ያለብን ስብራት ስለሆነ በአመት 1 ሺህ ሴቶች ካሉበት የኑሮ ሁኔታ አውጥተን የተሻለ ስራ ማስያዝ የምንችል ከሆነ አስር ማዕከል ብንገነባ በአመት መቶ ሺህ ሴቶች ከዚህ ህይወት እንገላግላለን ማለት አምስት ዓመት ጠንክሮ የሰራ ከንቲባ ግማሽ ሚሊየን ሴት ከአምስት ስድስት ሚሊየን ህዝብ ውስጥ 225ፐ 25 ባልተገባ የኑሮ ዘዬ የተሰማራውን ሴት ህይወት ማቅናት መቻል ብቻውን የገነት ቁልፍ ይሰጣል እንደ ሀገር ካሉብን ስብራቶች መካከል ስክነት አንዱ ነው ያሉት ጠቅላይ ሚኒስትሩ አሁን ላይ የሚስተዋለውን የሰላምና የአንድነት ጉድለትን እንዲህ አይነት ማዕከላት ይሞሉታልም ብለዋል ሴቶች ላይ መስራት ሀገር ላይ መስራት መሆኑን በመጠቆም እንደ ሀገር ያለብንን የግልፍተኝነት የጸበኝነት የእርቅ የሰላም መንፈስ ጉድለት የሚሞሉ ናቸው እነዚህ ሴቶች በደህነት ምክንያት አውራ ጎዳና ወጥተው ባልተገባ መንገድ ህይወታቸውን ይመሩ ከሆነ እነሱን ስንመልስ የእነሱን ህይወት ብቻ ለምንጠግ ነው ያ እንደ ሀገር ያለብን የስክነት የማሰብ የማስተዋል አርቆ የመመልከት ስብራት ለመጠገንም ጭምር ይህ ማዕከል በእጅጉ ያግዛል ሴቶች በኢትዮጵያ ግማሽ ቁጥር ያላቸው ብቻ ሳይሆኑ በሁሉም ስራዎቻችን በዚህ ቤት ግንባታ እንኳን እያንዳንዷን ሳር በመትከል በማጽዳት ያላቸው ሚና እጅግ ከፍተኛ ነው በሀገር መከላከያ ውስጥ ብትሄዱ ህይወታቸውን ሰውተው ሀገር የሚጠብቁ ሴቶች አሉ በምንሰራቸው ስራዎች በሙሉ ህዳሴን ጨምሩ በርካታ ሴቶች ጉልበታቸውን ሰጥተው ሀገራቸውን ይገነባሉ ይህን የማህበረሰብ ክፍል ማሰብ ማነጽ ማስተማር እድል መስጠት ካልቻል እንደ ሀገር ለመለወጥ ያለን ህልም ሙሉ አይሆንም ማዕከሉ በዚህ ቁመና ላይ ተገንብቶ የሴቶችን ችግር ለመፍታት ዝግጁ ላደረጉ የከተማዋ ከንቲባ ና በስራቸው ለሚገኙ አመራሮችና ባለሙያዎችም ምስጋና አቅርበዋል ክብርት ከንቲባ እስካሁን የሰራናቸው ስራዎች ለህዝባችን ቃል የገባ ናቸውን ለመተግበር ነው ይህ ስራ ግን ለህዝባችን ብቻ ሳይሆን ለፈጣሪያችን ቃል የገባ ነውንም ማሳያ ስለሆነ እጅግ ከፍተኛ የሆነ አድናቆት እና ክብር ለክብርት ከንቲባ ለምክትል ከንቲባ ለኮሚቴያቸው አጠቃላይ ለዚህ ድንቅ ስራ እና ፈጻጽም ምስጋና ይገባቸዋል ሀገርን ለመገንባት በህብረት መቆምና መተባበር ያስፈልጋል ያሉት ጠቅላይ ሚኒስትሩ ፕሮጀክቶችን ለማስፋፋት የተጀመሩ ስራዎችን ውጤታማ ለማድረግ የአመራሩ ትጋትና ብርታት ተጠናክሮ ሊቀጥል ይገባልን ብለዋል እንተባበር እንተሳሰር ከወሬ ይልቅ ተግባር እናስቀድም ስራ እናስቀድም እንስከን እንወያይ እንዋደድ ይቅር እንባባል በዚህ አግባብ ከተማችንን ሀገራችን ለመገንባት በህብረት እንድንቆም አደራ እያልኩ ክብርት ከንቲባ ድንቅ ስራ ሰርታችኋል ይህ ጅማሮ ነው ብዙ ማዕከል እንፈልጋለን ብዙ ፕሮጀክቶች እንዲጠናቀቁ እንፈልጋለን አሁን ሰሞኑን የሚታየው ማታ ማታ በስፋት ሁሉም የካብኒ አባላት በየቦታው እየዞሩ የሚተጉት ነገር እኛ ብቻ ሳይሆን ህዝቡም እያስተዋለ ስለሆነ ይህ ትጋት ይህ ብርታት ይህ ጥንካሬ እንዲቀጥል እንድንሰራ እንድንተጋ ከተማችን እንድንገነባ የኢትዮጵያን ብልጽግና እውን እንድናደርግ በትብብርና በፍቅር መንፈስ አብረን እንድንቆም አደራ ልላችሁ ፈልጋለሁ